ያደረገልኝ እኔ በፊት በጌታ ነበርኩ ሆዴ ከአቅም በላይ ይነፋይ ነበር እና እኔ ምኖረው ሰበታ ነው ሆዴ በጣም ይነፋይናል ከዛ በቃ ብዙ ቦታ ያልነከው ነገር የለም እኔ ያረገጥኩ ቦታ የለም ሁላችሁም በእግራችሁ ቆማችሁ ይቅር እግዚአብሔር ልለኝ እናንተ ሁላችሁ እኔ በዚህ ድሜ ብዙ ነገር አይቻለሁ በዚህ ድሜ በዚህ በልጅነቴ በጣም ብዙ ነገር ትልቅ ሰው ያላየው ነገር እኔ አይቻለሁ ያለርኩ ጦንቄ ቤት ያለርኩ አስማት ቤት ያለርኩ ድግምት ቤት ያለርኩ ቃቢ ቤት እኔ ያለርኩ ቦታ የለም እግዚአብሔር ነው እኔን የማውቀው ሹፌር ነኝ ሹፍርና ከመጀመር በፊት የሰው ማጅራት መታለሁ ማታ ማታ ሰበታ ከተማ ላይ ከሰበታ የመጣ ሰው ሁሉም ያቀኛል ከሰበታ የመጣ ሰው ሁሉም ያቀኛል ከሰበታ የመጣችሁ ታቁኛላችሁ ሹፌር ነኝ ማጅራት ማታ ማታ የሰው ማጅራት መታለሁ ብዙ ሰው አስለቅሽ ያለው ብዙ ሰው ሴትም ወንድም ሞባይልም ቦርሳም ቀማለሁ ወንዶችም ማጅራት ቆልፋልቻለሁ ሌላ ኪስም ይገባል ከኔ ጋር እዛ ሰበታ ላይ በጣም ብዙ ሰዎች አስለቅሽ ያለው እግዚአብሔር ይቅር በለኝ እናንተም ይቅር በሉኝ አጨብጨቡለት እና ሆዴ በጣም ይነፋኛል እኔ ጦንቃይ ቤት ድግምት ቤት የሚሄደው ገንዘብ ለማግኘት አይደለም እኔን ስለሚያመኝ ነው የሚሄደው ሆዴ በጣም ይነፋኛል ከዛ የሄድኩበት ጦንቃይ አንድም አያውቅም አስማት ሆነ ዑቃቢ ሆነ ድግምት ሆነ ደውተራ ሆነ ማንም የሚያውቁ ነገር የለም ከዝም ብሎ ነው የእኔ በሽታ ማንም አያውቅም የኔ በሽታ አይገኝም ለሌላው ይናገራው ለምን አይናገሩም ይላቸው ነበር እኔ ከዛ በጣም ጨነቀኝና አንድ ጊዜ ገስተውስ ገባው በቲቪ አየውና ገስተውስ ምባል አገልግሎት ይሰጣል ምናምን ሲባል ገባው ገስተውስ ገባ አሁን ያሰብኩ ነገር እውነት ይናገራል ብዬ በራሴ ፎክሬ ነው ገባው አሁን ያሰብኩ ነገር ይናገራል አሁን የኔ ስም ጠርቶ ይናገራል ይሄንማ ታምር ነው አያርግም ምናምን ብዬ በራሴ ተወራርጄ ነው ገባው ልክ እንደገባው 3 ቀን እዛ ጾም ጸሎት ይዤ እንደቆየው ስሜን ጠርቶ የአባቴን ስም ጠርቶ የኔን ስም ጠርቶ የአያቴን ስም ጠርቶ የእግዚአብሔር ሰው ተናገረ ስሜን ጠርቶ ተናገረኝ እንድሚያመው በሶስተኛ ቀን ከገስተው ሲወጣ ጠፋ የት እንደገባ አላቅም ሺ ጦንቃይ ቤት ክብር ስጦት ለጌታ ሺ ጦንቃይ ቤት ሄጀለው ሺ ዑቃቢ ቤት ሄጀለው ሺ ድግምት ቤት ሄጀለው ኢትዮጵያ በሙሉ ዞር ያለው ሹፌር ነኝ በጌታ በኢየሱስ ስም ሳቂ ሆነልሽ በናዝሬቱ ጌታ በኢየሱስ ስም ሳቂ ሆነለ ዛሬ አላውቅም አንዳንድ ሰዎች ከዚህ ስትመለሱ የሚያስቅ ነገር ያገኛቸዋል የሚያስቅ ነገር ያገኝሻል በኢየሱስ ስም ሆኖባቸዋል መጨረሻ ላይ የሞተ ሰው የሞት መንፈስ ምባላለ ዑቃቢ ጦንቃይ ምባለው ከሰለቸኝ በኋላ ሐረር አምቦ ወላይታ ያለርኩ ቦታ የለም በቃ ጉራጌዩን አማራዩን ትግሬዩን ያለርኩ ቦታ የለም ጦንቃይ ቤት ስለሚያመኝ ብቻ ማለት ነው ከዛ መጨረሻ ላይ በቃ ከዚህ በኋላ የትም አልሄድም ብዬ አንዱ ለአንድ ጊዜ ብቻ ብዬ የሞት መንፈስ የሚያናግሩ ሰዎች አሉ ወደ ወለታ መስመር ወደ ደብረ ጽጌ እና የሞት መንፈስ ከምን በሽታው እንደያዘ ምናም ለማወቅ ፈለኩና የሞት መንፈስ ለማናገር ይርኩ የሞተ ሰው ነው የምታናገረው የሞተ ሰው ወደ ወለታ እዛ የሆነ ሰው ያለ ገንዘብ ከፍተከፍሎ ነው የሚገባው ከፈልኩ ገባው ብዙ ሰው ከዚህም በልጥ ጉባኤም በልጥ ህዝብ ተሰብስቦ ነው ያለው ያን ለማስማት የሞተ ሰው ለማናገር ማለት ከዛ ብዙ ሰው ታራ ይደረሰ በስም ነው ስም ተመዝግቦ ነበር በስም ነው የሚጠራው ሰውየው ደረሰ ታራይ ሲደርስ እኔ ምፈልገው ሌላ እሱ የሚያወራው ሌላ የእናቴ መንፈስ ብሎ አቀረበልኝ ቤት ውስጥ ነው ያለው ሰው አይታይም እኮ ከዛ በኋላ በቃ ያን አየው ስለ ሰይጣን ስራ ሙሉን አየውና
ከዚህ በኋላ ጠንቋይ ቤትም ሰይጣን ዕቃቢ ቤትም ደውተራ ቤትም የትም አልሄድም ብዬ በራሴ ወሰንኩ። ወስጄ ገስታውስ ከገባ በኋላ ሁሉም ነገር የእግዚአብሔር ሰው እንደተናገረ ሆነልኝ። ባሽቴ በሶስት ቀን ዳንኩ። በቃ ሆዳ የሚነፋ የነበረው ጠፋ። በቃ እልልታ ጭብጨባ ለጌታ። እና የእግዚአብሔር ሰው መኪና ትገዛለህ አለ። እኔ አላምንም፣ ካልሲ መግዣ የሌለ ሰውዬ እንዴት መኪና ይገዛል ብዬ። እንዴት ኢየሱስ ጌታ ነው። ቀደም ሲነግረኝ እንደዛ አለ። አሁን የሚለው የመጨረሻው ይሄ የሙታንን መንፈስ የሚያናገሩ ሰዎች ጋር ተብዬ ከሄድኩ በኋላ አለ ለክ እሱን አይቼ እንደማይሆን ከወሰንኩ በኋላ ለክ ስለዚህ ሰው ሰማሁ አለ። ቆይ ደሞ ይሄኛውንም ሄጄ ቼክ ላድርግ ብዬ መጣሁ አለ። እና ከመጣው በኋላ አለ ስሜን ቤተሰቤን ምናምን በቃ ፋሚሊ ጠርቶ ካገለገለኝ በኋላ እያንዳንዷን የሄድኩባትን የቃልቻ ቤት ምናምን የገባውበትን የወጣውበትን የደብተራውን ታሪክ ምናምን ሲነግረኝ አሁን አንድ ነገር አመንኩኝ አለ። ይሄኛው ከዛኛው አሻሽለዋል አልኩ። እና እንደዛ አልኩኝና ስሜ ስለተጠራ ምናምን በጣም ደስ ብሎኝ በቃ እየተቀበልኩት ነበር አለ። ልክ መጨረሻ አካባቢ ላይ በሰው መኪና ነበር የምትሰራው፣ እሱም የለም። አሁን ግን እግዚአብሔር የራስን መኪና ከትንሽ ወራት በኋላ ይሰጥሃል ሲለኝ ወይ ይሄ ደግሞ በቃ እንደውም የባሰ የተበላሸ ነው አልኩኝ። እና እንዴት እንደዚህ ይለኛል? እኔ ካልሲ መግዣ የሌለኝ የቀን መዋያ የሌለኝን ሰውዬ መኪና እንዴት ይለኛል ብዬ ወጣው ሄድኩኝ አለ። ልክ ከሶስት ቀን በኋላ ያን የሆድ መን ፈልጌ ሳጣው አይ ይሄ ትክክለኛ ሰው ነው ትክክለኛ የእግዚአብሔር ሰው ነው ብዬ ከዛ በኋላ ነው አምኜ የተቀበልኩት ይል ነበር። እና የእግዚአብሔር ሰው መኪና ትገዛለህ አለ። መኪና ትገዛለህ ስለኝ ምንም ነገር የለኝም። ቀን 3000 ብር ባገኝም 3000 በቀን ነው የምጨርሰው። 300 ብር ጫት ቅማለሁ፣ የአንድ ፓኬት ሲጋራ አጨሳለሁ፣ ሺሻ 7-10 አጨሳለሁ፣ ማታ ሰውን ዘርፋለሁ። ከዛ በኋላ ያን ሁሉ አማሙቄ ወጥቼ ነው ሰውን ዘርፈው። እና መኪና አሁን ድንገት እኔ በማላውቀው መንገድ ያው እግዚአብሔር ምስክሬ የራሴ መኪና። ሃሌ ሃሌ ሃሌሉያ! ቆማችሁ ክብር ስጡት ለጌታ። እሰይ አንድ ጊዜ ቃሉን ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል ከሱ የተነሳ። እኔም ይሄ ገቦኝ ተረግፌ ዋለው በሃያላን መሃል ኃይል እግዚአብሔር ነው በሃያላን መሃል። እልልታ ጭብጨባ ኢየሱስ በስራ ላይ እኔም ልጁ በስራ ላይ ጠላቴ በሽብር ላይ ኢየሱስ እኔም ልጁ በስራ ላይ ጠላቴ በሁከት። ተባረክ። ቁጭ በል። ኢየሱስ ጌታ ነው። እና አሁን የራሴ መኪና ይዤ ነው የምመጣው። ቸርች የፈለኩ ቦታ የራሴ መኪና ይዤ ነው የምሄደው። በጣም ደስ ብሎኛል። እና ጤንነቴ ተመለሰ። በፊት መኪና የነዳው ሰው አፈራ ነበረ። ሰውን ለጸብ አልፈረም፣ ግን ከጎኑ ሰው ዝም ብሎ ሲቀመጥ ያስፈራኛል፣ ወንድም ሴትም። እና ማንንም ሰው አልፈረም። ያው ለምን ኢየሱስ ጌታ ነው። ሰው አንተን ያስፈራል? በፊት በጣም ያስፈራኝ ነበር። የእግዚአብሔር ሰው አንተ እጅ ከጫንክ እና እየፈራን ትዘርፋለህ አንተ። ቆይ እኔ የምልህ ልክ ከጸለየልህ በኋላ ዝርፊያውም ቆመ፣ ሱሱም ቆመ፣ ሁሉም ነገር የስራ ሰው ሆንክ። ከስንት ወር በኋላ ነበር መኪናውን ገዛ ያልከኝ? ከምን ያህል ጊዜ በኋላ ነው? ከተጸለየ ቢያንስ ከሰባት ወር በኋላ። ድንቅ ነው በጣም። ስሙኝ፣ በዛን ጊዜ ውስጥ የሰማችሁትን ትንቢት ማሰላሰል እንኳን ይከብዳል። ሱሱ ተቆርጦለት ኢየሱስ ጌታ ነው። የፍርሃት መንፈስ ለቆት እንደገና የሥራ ሰው ሆኖ ደግሞ ባለመኪና ሆኖ መጣ። አይገርምም? ክብር ስጡት ለጌታ።
እንግዲህ በእነዚህ ባለፉ ጊዜያቶች ውስጥ በጣም ብዙ ሰዎችን እንዳስቀየምካቸው እንደበደልካቸው እየነገርከን ነውና በርግጥ ይቅርታ ጠይቀሃል። ኢየሱስ ጌታ ነው። አንደኛ እነሱንም ይቅርታ በደንብ እንድጠይቅ ፈልጋለሁ። ሁለተኛ ነገር ደግሞ ልክ እንዳንተ በተለያየ ሱስ ስርዓት ውስጥ ያሉ አሉ፣ በሌብነት ውስጥ ያሉ አሉ። የቀድሞ ወንድማችንንም አይተሃል። ለነሱ ሰዎች ምን መልእክት አለ? የእግዚአብሔርን ሰው አገልግሎት ከዛ በፊት ያሳለፍከውን ታሪክ ነግረህናልና የእግዚአብሔርን ሰው አገልግሎት ራሱ ስትገባ እንደው ልሞክር ብለህ ነው የገባኸውና ግራም የሚያጋባ ነገር ነው ይዘህ የወጣው፣ ግን ተፈጽሞብህ አይተሃል። ምናልባትም ደግሞ የእሱን አገልግሎት ለሚነቅፉ ሰዎች ማለት የምትፈልገው ነገር ካለ እድል ስጥ። እኔ ራሴ የእግዚአብሔር አገልጋይ መሆን ነው የምፈልገው። እኔ ራሴ ብዙ ቦታ አርግቻለሁ፣ ብዙ ነገር አይቻለሁ። ያ ህይወት መኖር አልፈልግም። ለእግዚአብሔር ብቻ ተለይቼ መኖር ነው የምፈልገው። እኔ ራሴ አገልጋይ መሆን ነው የምፈልገው። በታማኝነት ዘር ሳልመርጥ ብሔር ሳልመርጥ በታማኝነት ለእግዚአብሔር አገልጋይ መሆን ነው የምፈልገው። አንገቴን እሰጣለሁ ለእግዚአብሔር። እውነት እግዚአብሔር ቢያቀልብን እና እንደ እኔ ያሉ በሱስ ህይወት በጫት በስጋራ በሺሻ በጋንጃ በሁሉም ሱስ ውስጥ ያሉ በመጠጥ ውስጥ ያሉ የጭፈራ የሴት ምኑ ሁሉ ሱስ ውስጥ ያላችሁ ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ ወደ እግዚአብሔር ኑ። እግዚአብሔር ቸር ነውና ኑ ወደ እግዚአብሔር እላችኋለሁ። እና አሁን እኔ መናገር የምፈልገው የእኔ ታናሽ ወንድሜ ቆይ ያው አንተ ብዙ ጠንቋይ ቤት ሄደሃል እንጂ በርካታ ሰዎች የሄዱ ሰዎችን እዚህ ቦታ አሉ እና እንደዚያ የሄዱ ሰዎች የምትለው ጉዳይ ካለ አላወቁም። እግዚአብሔር ነው ማየት ያለባችሁ። ሰውን አትዩ። ሰው የሰው ወሬ አትስሙ ነው የምላችሁ። የሰው ወሬ አትስሙ። እዚህ ያላችሁ አገልጋዮቹ፣ ዘማሪዎች ሁላችሁም የሰው ወሬ አትስሙ። እግዚአብሔርን ስሙ። እግዚአብሔርን አዳምጡ። ወደ ሰማይ እዩ። አይናቸው ይከፈትላችኋል። ወደ ሰማይ እዩ ነው የምላችሁ። ግን ሌላው አሁን የእግዚአብሔር ሰውም እንደተናገረው አሁን ብዙ ጠንቋይ ቤት ዛሬም እንደው ቢሆንልን ብለው የሚንከራተቱ ሰዎች አሉ፣ ልክ እንዳንተ በወጣትነት በጎልማሳነት በስተርጅና እድሜያቸው ማለት ነውና እነሱን ምን ትመክራቸዋለህ? ብዙ እናቶች፣ ብዙ አባቶች፣ ብዙ እህቶች፣ ብዙ ወንድሞች ጠንቋይ ቤት የሚንከራተቱ እኔ በብራኔ አይቻለሁ። ሀረር አጥቤ እዚህ ወላይታ ታፍኪ ምባል ቦታ እያንዳንዱ ቦታ ወደ ሰበታ እያንዳንዱ ቦታ ጠንቋይ ቤት አለ። እዛ የሚንከራተቱ ብዙ አባቶች፣ ብዙ እናቶች፣ ብዙ እህቶች፣ ብዙ ወንድሞች አሉ። እዛ ወደ እግዚአብሔር ኑና መፍትሄ ታገኛላችሁ። እንደ እኔ መፍትሄ ታገኛላችሁ። ወደ እኔ ወደ እግዚአብሔር ኑ ነው የምላችሁ እኔ። እና እኔ የምለው የእግዚአብሔር ሰው ወንድሜ፣ ታናሽ ወንድሜ ሻሸመኔ ወይን ቤት ነው ያለው፣ ቃል ብቻ ልታወጣልኝ ነው የምፈልጉ። የእግዚአብሔር ሰው ቃል ብቻ። አባቴ በየጠንቋይ ቤት ደርግ ወታደር ነው። በየጠንቋይ ቤት ዝም ብሎ ይንከራተታል። እኔ ራሱ ብዙ ቦታ ወስዶኛል። ይኸው ወላይታ ላይ በቲቪ ቤት ያያል እሱ ይህን። እና በየጠንቋይ ቤት፣ በየደብተራ ቤት፣ በየውቃቢ ቤት አባቴ ራሱ ይንከራተታል። ለእሱም ቃል ይታወጣል። በኪንታሮት በወባ በሽታ የተንከራተተ ነው፣ ግን እግዚአብሔርን አያውቅም እሱ። ጓሮ ጫት ተክሏል። ጫቱን የቃመ እጸልያለሁ ይላል። ጸሎቱ የእሱ አይሰማም። ቀጥታ ቃል ልታወጣ ነው። እግዚአብሔር ሰው የምፈልገው እሱ ግን ቲቪ ያያል። ይህን ቲቪ ያያል ያያል፣ ይከታተላል። ልጆቹ ቲቪ ሲያዩ ራሱ ይቆጣቸዋል። ይሄ ምን ያደርጋል? ይሄ ለገንዘብ ብሎ ነው ሰው የሚከተለው፣ አያውቁም ይላል። እኔ ራሱ ለእስራኤል ዳንስ የእግዚአብሔር ሰው ነቢይ፣ እግዚአብሔር ለነቢይ እስራኤል ዳንሳ እንዳትሰግድ አንተ ዝም ብለህ አትኖርም እንደ እነሱ ለገንዘብ ብሎ ነው ይላል። ወላይታ ዳልቦ ግንባር ከተማ ውስጥ ነው የምኖረው እና ለጦንቃይ ቤት ለቆይ ቆንቃይ ቤት የሚሄደው ሰውዬ ነው እኛ የሚቃወመው። አዎ እሱ አያውቅማ፣ ዘግቶታል አእምሮ። እሺ ማነው አባት ስም? ማነው ስሙ? ማነው አባት ያውቀዋል? የእግዚአብሔር ሰው አንተ ታውቃለህ። ኢየሱስ ጌታ ነው። እኔ በጣም የገረመኝ አንድ ነገር ነው፣ በጣም የገረመኝ አሁን የሚጠራቸው ብዙ ከተማዎችና ስሞች አሉ። እንግዲህ እነኚህ በመናፍስቱ ዓለም ስራ የሚሰሩ የቃለቻ፣ የደጋቢ፣ የመታተኛ፣ የአስማተኛ፣ የኮከብ ቆጣሪ፣ የጠጠር ወርዋሪ፣ ብዙ አይነት የአጋንንት ስራዎች የሚሰሩባቸው እንደ የሚመቻቸው መስጊድና ቤት አድርገው የሚሰሩ የሚጠነቁሉ የሚያስጠነቁሉ ብዙ ሰዎች አፍና አፍንጫቸው ስር ተቀምጠው የማይቃወሙ ሰዎች፣ ጠንቋይ ሲጠነቁል ሲያስጠንቁል ደጋሚው ሲደግምና ሲያስደግም የማይቃወሙ ሰዎች እንዲህ አይነት የእግዚአብሔር ክብር የሚገለጥባቸውን የጸጋ ስጦታና ባሪያዎችን ሲቃወሙ እኔ ይገርመኛል።
ከጨለሞ ዓለም ተናጥቀው ከጠንቋይ ከቃልቻው ቤት ወደ እግዚአብሔር መንግስ የሚያመጣውን ይሄንን ጸጋ የሚቃወሙ ሰዎች ይገርመኛል። ወገኖቼ ሁላችንም እስቲ አጠገባችን ያለውን ነገር ቼክ እናድርግ። በየመቶና 200 ቃልቻዎች የሉ? ደብተራዎች የሉ? እነሱ ፊት ቆሞ ኢየሱስ ጌታ ነው የሚል ሞራልና አቅም የሌላቸው የተቀቡ ሰዎችን ይቃወማሉ። በናዝሬቱ ጌታ በኢየሱስ ስም ይሄን መንፈስ ከነሱ ላይ መጥቻለሁ። በኢየሱስ ስም መጥቻለሁ። ራስ ምታት የማይፈውስ ከጉንፋን ነፃ የማያወጣ አንድ ቀን አጋንንትን በኢየሱስ ስም ልቀቅና ሂድ ብለው የማያውቁ የተቀቡ ሰዎችን ግን ስፍራ ለማስለቀቅ ኢየሱስን ስም ይጠራሉ። አይሆንላቸውም፣ አይሳካላቸውም። የሰማይ አምላክ እግዚአብሔር የጠራቸውን ያስቀጥላቸዋል። ተቀላቅለው የገቡትን ደግሞ ዘንድሮ ያቆማቸዋል። በኢየሱስ ስም ይሄ በምድር ላይ ይሆናል። እግዚአብሔር ይገልብጠው። በኔና በእናንተ ዘመን ጌታ ምስክሬ ነው፣ አይቀጥሉ አይቀጥሉም። ለእግዚአብሔር ክብር የቀኑ እየመሰሉ ቃልቻውንና ደብተራውን ጠንቋዩን የሚያበረታቱ ሰዎች አይቀጥሉም። ሲድገሙና አይቀጥሉም በሉ። ድገሙና በደንብ አይቀጥሉም በሉ።